ሰላም ሰላም፣ ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ዛሬም እንግዲህ እንደተለመደው በሌላ ክፍል ተገናኝተናል። በሪአክት ጄስ ቲቶሪያል በክፍል አራት ነው ዛሬ ደግሞ የተገናኘ ነው ማለት ነው። ስለዚህ በባለፈው በክፍል ሶስት ሪአክት አፕ እንዴት ክሬት ማድረግ እንደምንችል አሳይቻችሁ ነበር ማለት ነው። እንግዲህ ሪአክት አፕ ክሬት አድርገን ኦልሬዲ ራን የሚሆን ነገር እንግዲህ ራን የሆነ ያው ፉሊ በሚገባ የሚሰራ አፕ ሪአክት አፕ ክሬት አድርገን ነበር። የተለያየ ነው ማለት ነው። ስለዚህ ሪአክት አፕ ክሬት በምናደርግበት ሰዓት እንግዲህ የሚጫኑ ወይም ደግሞ ዳውንሎድ የሚደረጉ የሪአክት ፋይሎች አሉ ማለት ነው። እነዛ ፋይሎች እንግዲህ የተለያዩ ፎልደሮች አሉ። እንደ ቢግነር ስለነዛ የግድ ቤዚክ አንደርስታንዲንግ ሊኖራችሁ ስለሚገባ ዛሬ እነዛን ፎልደሮች ሃይላይት እናደርጋለን እና የመጀመሪያውን ኮድ ጽፈን ደግሞ ራን እናደርጋለን ዛሬ ማለት ነው። ስለዚህ እንደተለመደው ለዚህ ቻናል ቤተሰብ ያልሆናችሁ ልጆች ቻናሉን ሰብስክራይብ ማድረግ እንደዚሁም የደወል ምልክትን በመጫን በዚህ ቻናል የሚተላለፉ ጠቃሚ ትምህርቶች እንዲደርሷቸው ማድረግ ትችላላችሁ። በዚህ አጋጣሚ ላስታውሳችሁ የምፈልገው ምንድን ነው፣ የቻናላችን ስም ተቀይሯል። ከዲጂቲዩብ ወደ ዲጂቴክ ተቀይሯል ማለት ነው። ምክንያቱም የቴክኖሎጂ ቻናል ስለሆነ ከስራው ጋር የሚሄድ ስም ቢሆን ይሻላል የሚል ሀሳብ በማንሳት እንግዲህ ወደ ዲጂቴክ ወደሚለው ቀይረናል። ስለዚህ ዲጂቴክ ብላችሁ ሰርች በማድረግ ነው ከዚህ በኋላ የምታገኙት ማለት ነው። ከዚህም ጋር ተያይዞ እንግዲህ ይሄ የነበረው ሎጎችን ወደዚህኛው ሎጎ ተቀይሯል ማለት ነው። እስኪ ስለ ሎጎ እና ስለ ስሙም አስተያየት ካላችሁ ኮመንት ላይ ልታስቀምጡልኝ ትችላላችሁ። ሰው ሎጎችንም ስሙንም ተወሰነ መንገድ ዲጂ የሚለው እንዳለ ሆኖ ስሙም ተሻሽሏል ማለት ነው። ይህንም ላሳውቃችሁ ፈልጋለሁ። ያው በእርግጥ ፖስት አድርጌ ነበር ያላያችሁ ልጆች ካላችሁ ማለት ነው። ሰው እንግዲህ ሰብስክራይብ ማድረጋችሁን አትርሱ። ወደ ዛሬው ትምህርታችን በቀጥታ ነው። ኦኬ፣ ሪአክት ፕሮጀክት ስትራክቸር የሚለውን ነው ዛሬ የምናየው። እንግዲህ ሪአክት አፕ የራሱ ስትራክቸር አለው። ብዙ ፎልደሮች ወይም ፋይሎች አሉት እዚህ ጋር እንደምታዩት ማለት ነው። ይሄ ለምሳሌ ሪአክት ቲቶሪያል የሚል ውስጥ ማይ ፈርስት አፕ የሚል ሪአክት አፕ ነበር ባለፈው ክሬት እያደረግ ነው። ሰው ለማስነሳት ስትፈልጉ ሁልጊዜም እዚህ ጋር በተርሚናላችሁ ላይ ወደዚህ ፎልደር ከገባችሁ በኋላ ያው ባለፈው አሳይቻችኋለሁ፣ ኤንፒኤም ስታርት ብላችሁ ኢንተር ስትሉት ይነሳል። ከዛ በኋላ ይሄ እንትን አያስፈልገንም፣ ይሄን ሀይድ ማድረግ ትችላላችሁ። ያው ብራውዘራችን ጋር ነው ሴቭ በምናደርግበት ሰዓት ራሱ ሪንደር ስለሚያደርግ እዛ ነው የምናየው ማለት ነው። ሰው እነዚህ ፎልደሮች እነዚህ ፋይሎች ስላሉ እነዚህም ፋይሎች ምንድናቸው የሚለውን እንድንረዳ ነው ዛሬ ዋናው አላማው ማለት ነው። ስለዚህ እዚህ ጋር እንደምታዩት እንግዲህ ሶስት ፎልደሮች እንደዚሁም ደግሞ የተወሰኑ ፋይሎች አብረው ሎድ ይደረጋሉ ማለት ነው። እነዚህ ፋይሎች ምንድናቸው የሚለውን ነው የምናየው። ሰው የመጀመሪያውን ስናይ እንግዲህ ኖድ ሞጁል የሚባለው ኢት ኮንቴይንስ ሪአክት ላይብራሪ ኦር ቤዚክ ሰርድ ፓርቲ ዲፔንደንሲ የሚባሉትን ለሪአክት አፓችን የሚያስፈልጉ ሁሉንም ላይብራሪዎች የያዘ ፋይል ነው። እንግዲህ ይኸው ከፍተን ስናየው እንደምታዩት በጣም ብዙ ፋይሎች አሉት። እነዚህ ፋይሎች እንግዲህ ሰርድ ፓርቲ ዲፔንደንሲ ይባላሉ። ለሪአክት አፓችን የሚያስፈልጉ ዲፔንደንሲዎች ወይም ላይብራሪዎችን በሙሉ እዚህ ጋር የተጫኑበት ፎልደር ነው። እነዚህን የሚይዝ ፎልደር ማለት ነው። እነ ባብል እዚህ ጋር እንደምታዩት ባጭሩ እዚህ ጋር ምንም ነገር የምናደርገው ነገር የለም። እነዚህን ዩዝ ማድረግ ብቻ ነው የኛ ስራ። እዚህ ጋር ገብተን የምንነካከው ነገር የለም ማለት ነው። ወደ ሁለተኛው ስናልፍ ፐብሊክ የሚባለው ፎልደር ነው። ይሄ ፐብሊክ የሚባለው ፎልደር ደግሞ ኢት ኮንቴይንስ ዘ ኤችቲኤምኤል ፔጅ ኤንድ ፋባይከን የሚባሉት ወይም እንደ ሩት ፎልደር ብለን ልንጠራው እንችላለን ማለት ነው። በውስጡ እነዚህን ሜይን ፔጆች እና ሌሎች ፋይሎችን የያዘ ነው። እዚጋ ከፍተን ብናየው ዋናው እዚጋ ፎከስ እንድታደርጉ እንፈልገው እንደ ቢግነር፣ ሌሎችን ያው ዲቴይል ወደፊት ስለምናያቸው ይሄ ኢንደክስ ዶት ኤችቲኤምኤል የሚባለው ይሄ በጣም ወሳኙ ፓርት ይሄ ነው ማለት ነው። እንግዲህ ሪአክት አንድ ኤችቲኤምኤል ፔጅ ብቻ ነው ያለው። ሲንግል ፔጅ አፕሊኬሽን ነው የሚባለው ወይም ስፓ ነው የሚባለው። ስለዚህ ሁሉም ኮምፖነንቶች እዚህ ጋር ነው ዳይናሚካሊ ራን የሚሆኑት ወይም ዲስፕሌይ የሚሆኑት፣ ያለን አንድ ኤችቲኤምኤል ፔጅ ብቻ ነው ማለት ነው። እዚህ ጋር እንደምታዩት የተለያዩ ሊንኮች አሉት፣ ሜታ ታጎች
አሉት። እዚህ ጋር ሊንክ የተደረጉ እዛው ፎልደር ውስጥ ያሉት ይሄ ማኒፌስት የሚለው እና ሎጎ አይኮኖቹ ኢምፖርት ተደርገዋል ሊንክ ተደርገዋል ማለት ነው። ዋናው መያዝ ያለብን ምንድን ነው? እዚህ ቦዲ ሴክሽን ምን እዚህ ኤችቲኤምኤል ፔጅ ላይ የምንቀይረው ምንም ነገር አይኖርም። ምናልባት የምንቀይር ከሆነ ሄደር ታጉ ላይ ነው ልንቀይር የምንችለው። ቦዲ ታጉ ላይ ምንም ነገር አንቀይርም። ሁሉም የምንሰራቸው ኮምፖነንቶች በሙሉ ወደዚህ ሩት ይደረጋሉ። እዚህ ጋር እንደምታዩት አንድ ነገር ብቻ ነው ያለው፣ አንድ ዲቭ ታግ አለው። የዚህ ዲቭ ታግም ሩት የሚል አይድ ያለው ማለት ነው። በዚህ አይድ መሰረት እንግዲህ ሌላ ቦታ አክሰስ እናደርገዋለን፣ ኋላ አሳያችኋለሁ። ስለዚህ ይህ እነዚህ ኮመንት ናቸው። እነዚህን ሪሙቭ ማድረግ ትችላላችሁ። እዚህ ጋም የምንሰራው ነገር አይኖርም። ሂደሩ ላይ ሜይ ቢ ወደፊት ኤዲት ልናደርግ የምንችለው ነገር ሊኖር ይችላል። ቦዲ ታጉ ላይ ግን ምንም አይነት ነገር አንሰራም። ወደዚህ ሩት ይህን አይዲ ብቻ አክሰስ እያደረግን ከዚህ ጋር ኮኔክት እናደርጋለን እንጂ ምንም ነገር አንሰራም ማለት ነው። ሌላው ይሄ ፋባይከን የምንለው እንግዲህ ይህን ታውቁታላችሁ። ለምሳሌ የዚህ ራን የሚሆነው ላይ እዚህ ጋር እንደምታዩት የሪአክት ሎጎ አለች። እዚች ጋር ፋባይከን ማለት ይችናት። የማንኛውም ዌብሳይት ላይ ሰርች ስናደርግ እዚህ ጋር የምትመጣው እሷ አይከን ማለት ነው። እሷን የያዘ ነው። ይሄም ለጊዜው አስፈላጊ አይደለም። ወደፊት የምንጠቀመው ከሆነ ወደፊት የምናየው ነው የሚሆነው ማለት ነው። ሌላው እነዚህ ሎጎ የሚባሉት ያው በፒኤንጂ ወይም ደግሞ በትራንስፓረንት የተለያዩ ሎጎዎች አሉ። እነዚህ ሎጎዎች ማስወገድ እንችላለን። የራሳችን ሎጎ ማስገባት ከፈለግን ደግሞ እዚህ ጋ ነው እንግዲህ መጨመር እንችላለን ማለት ነው። እዚህ ጋ ቅድም እንደነገርኳቸው ማኒፌስት የሚል ጄሰን ፋይል አለ። የተለያዩ ኢንፎርሜሽኖችን የያዘ ነው። ኤኒዌይስ እዚህ ፎልደር ላይ ፎከስ ማድረግ ያለባችሁ ኢንዴክስ ዶት ኤችቲኤምኤል የሚለው ላይ ሩት የምትለው አሷን ነገር ነው መያዝ ያለብን ማለት ነው። ወደ ሶስተኛው ስንመጣ ሶስተኛው ፎልደር እንግዲህ እንደምታዩት ኤስአርኤስ ይባላል ወይም ሶርስ ይባላል። ኢት ኮንቴይንስ አፕ ዶት ሲኤስኤስ አፕ ዶት ጄስ ብዙ ፋይሎችን የያዘ ነው። እዚህ ጋ ነው እንግዲህ ብዙ ስራ እኛ የምንሰራው ነገር የሚኖረው የኛ ኮንትሪቢሽን የሚኖረው እዚህ ጋ ነው፣ የምንፈልገውን ነገር ኤዲት የምናደርገው ማለት ነው። ስለዚህ ከፍተን ስናየው እንግዲህ እነዚህ ፋይሎች አሉት። እዚህ ጋ ደግሞ ዋናው ፋይል ምንድን ነው? አፕ ዶት ጄስ እና ኢንዴክስ ዶት ጄስ የሚባለው ነው። ይሄ ኢንዴክስ ዶት ጄስ የሚባለው እንግዲህ የሪአክትን ዳም የያዘልን ነው። እዚህ ጋ እንግዲህ ቅድም እንደነገርኳችሁ እዚህ ጋር የሪያክት ዳም ተጠቅሞ ጌት ኤለመንት ባይ አይድ ይላል። አይዱ ምንድን ነው? ሩት ነው። ከዚህ ኤችቲኤምኤል ፔጅ ጋር ሲገናኝ ማለት ነው። ምክንያቱም የዚች ኤችቲኤምኤል ፔጅ አይዲዋ ማነች? ሩት ነች። ከዚህ ጋር ይገናኛል ማለት ነው። ስለዚህ ይችን ኤችቲኤምኤል ፔጅ ለመጠቀም ይህን በዚህ አይድ አማካኝነት ምን ያደርገዋል? አክሰስ ያደርገዋል ማለት ነው። ሌላው እዚህ ጋር ሪንደር ያደርጋል ወይም ዲስፕሌይ ያደርጋል። ማንን? አፕ የሚባለው ማለት ነው። አፕ ማን ነው? እዚች ጋር አፕ ዶት ጄኤስ የምንላት ነች ማለት ነው። ኦኬ እዚ ጋር እንግዲህ እንደምታዩት ያው አፕ ጄኤስ ዶት ጄኤስ የሚባለው እዚ ጋር አንድ ፋንክሽን አለው። ይህ ፋንክሽን ደግሞ ሪተርን የሚያደርገው ማርካፕ አለው። እዚ ጋር የምታዩት ማርካፕ ስላቸው ኤችቲ የሚል ነው። እዚ ጋር ያሉት ኮዶች በሙሉ ስለዚህ ከዚህ እስከዚህ ያሉት አሁን እናስወግዳቸዋለን። እዚህ ብራውዘሩ ላይ ባይ ዲፎልት ራን የሚሆኑ ይሄ ሎጎ፣ ይሄ ሊንክ እና ይሄኛው ጽሁፍ ነው ማለት ነው። ሪሙቭ የምናደርገው ነው የሚሆነው። ስለዚህ ይሄ ሪንደር የሚደረግበት ነው። ሁሉን ነገር ወደዚህ ኢምፖርት እያደረግን እኛ ስራ እንሰራለን ማለት ነው። ሌሎች እንግዲህ ሲኤስኤስ ፋይሎች አሉ። እዚህ ጋር አፕ ዶት ሲኤስኤስ የሚባለው ካስኬዲንግ ስታይል ሽት ነው፣ ኤክስተርናል ነው ማለት ነው። ለአፕ ዶት ጂኤስ ላይ ላሉ እዚህ ጋር ላሉ ኮምፖነንቶች ስታይል መስጠት ስንፈልግ እዚህ ጋር እንግዲህ ኤዲት ማድረግ እንችላለን። ሲኤስኤስ ኮር ነው እዚህ ጋር የምንሰራው ማለት ነው። እዚህ ጋር እንደምታዩት ኢምፖርት ሆኗል አፕ ዶት ሲኤስኤስ የሚለው ማለት ነው። ኢንዴክስ ዶት ሲኤስኤስ የሚለው ደግሞ ቅድም ለነገርኳቸው እዚህ ጋር ለኢንዴክስ ዶት ጄኤስ ለዚህ ስታይል የምንሰጥበት ካስኬዲንግ ስታይል ሺት ነው ማለት ነው። ስለዚህ እነዚህ ናቸው ፋይሎቹ። ሌላው ዶት ቴስት የሚሉ አሉ። እነዚህ ለቴስቲንግ ፐርፐዝ የሚጠቅሙ ናቸው። ወደፊት የሚታዩ ነው የሚሆኑት እነዚህ ማለት ነው። ቪዲዮውም እንዳይረዝም እንደዚህ ላይ ማውራት አልፈልግም አሁን።
ከዚህ ከሶርስ ፎልደሩ ላይ ስንወጣ ደግሞ ያሉ የተወሰኑ አንድ አራት ፋይሎች አሉ። እነዚህ ፋይሎች ምንድን ናቸው? እነዚህ ፓኬጅ የሚባሉት ሁለቱም ፓኬጅ የሚባሉት ምንድን ነው ሜታ ዳታዎችን የያዙ ናቸው። ስለ ሪያክት አፓችን ያለውን ሜታ ዳታ ሜታ ዳታ ማለት ያው እንግዲህ ዳታ አባውት ዳታ ማለት ነው። ኢንፎርሜሽን አባውት ዘ አፕ ስለ አፑ ስለዚህ ስለ እኛ ሪአክት አፕ ኢንፎርሜሽን የሚይዝ ነው። የዲፔንደንሲዎችን ቅድም ያየናቸው የተለያዩ ላይብራሪዎችን የነዛን ቨርዥን የያዘ ነው። እዚህ ጋር ከፍተን ስናየው እንደምታዩት እንግዲህ የአፑ ስም ማይ ፈርስት አፕ ነው፣ ቨርዥኑ 010 ነው እያለ ነው። እዚህ ጋር እንግዲህ የተለያዩ ሪአክት ቨርዥኑ 18 ነጥብ ምናምን ሪአክት ዳም ቨርዥን እና ዲፔንደንሲዎችን ነው የሚይዘው። ታችኛውም ይሄ ፓኬጅ የሚባለውም ደግሞ ተመሳሳይ አይነት ኢንፎርሜሽን የያዘ ነው ማለት ነው። እዚህ ጋር ሪድ ሞር የሚለው ላይ ገብተን የተለያዩ ኢንፎርሜሽኖችን ማየት ትችላላችሁ። ከሞላ ጎደል እንግዲህ የሪያክት አፕ ስትራክቸር ይሄን ይመስላል። የበለጠ ደግሞ ግልጽ ያልሆናችሁ ነገር ካለ ኮመንት ላይ ልጠይቁኝ ትችላላችሁ። ወደፊትም ስለምናየው እያንዳንዱን ነገር ብዙ እዚህ ጋር ምንትን መጨነቅ የለባችሁም ማለት ነው። ስለዚህ አሁን አንድ ነገር የመጨረሻ እናርግና እንለያያለን ማለት ነው። እዚህ ጋር የምታዩት ነገር እንግዲህ እኒህን ነገሮች እናስወግዳቸው። የት ነው ያለው? እዚህ ጋር አፕ አፕ የሚለው አፕ ዶት ጂኤስ ላይ ነው ያለው ማለት ነው። ስለዚህ ለምሳሌ ከዛ በፊት አንድ ሄሎ ወርልድ የሚል ፓራግራፍ ነገር ልጻፍና እስኪ አውትፑት መሆኑን መጀመሪያ ላሳያቸው። ሄሎ ወርልድ ይሄን ሴቭ ሳደርገው አውቶማቲካሊ ኮምፓይል ያደርጋል ማለት ነው። እዚህ ጋር ምንም ሌላ ራን ምናምን አታደርጉም፣ ሴቭ ብቻ ነው የምታደርጉት። አውቶማቲካሊ እዚህ ጋር ብራውዘራችሁ ላይ በዚህ ፖርት ነምበር አፕዴት ያደርጋል ራሱን። ይሄው እዚህ ጋር እንደምታዩት ሄሎ ወርልድ የሚል ነገር አግኝተናል ማለት ነው። እሺ አሁን ምን ማድረግ እንችላለን? እዚህ ጋር የማንፈልጋቸውን ነገሮች እናስወግዳለን። ዲቭ የሚለውን ብቻ ትተን በመሀል ያለውን በሙሉ እናጠፋዋለን ማለት ነው። ከዛ ሴቭ ላድርገው። ባክግራውንዱ ወደ ነጭ ይቀየራል። በቃ አሁን ንጹህ የሆነ ሪአክት አፕ አለን ማለት ነው። የምንፈልገውን ነገር መስራት እንችላለን። ስለዚህ እዚህ ጋር አንድ ሂደር ልጠቀምና ሄዲንግ ዋን ሄሎ ወርልድ ልበለው። ፋንክሽናል መሆኑን ለማሳየት ነው። ሄሎ ወርልድ ሴቭ ላድርገው። ሄሎ ወርልድ የሚል ይሄው ሰርቶልናል ማለት ነው። ስለዚህ ሪያክት አፓችን በሚገባ የሚሰራ ነው። ከዚህ የምንቀጥል ይሆናል። ጽሁፉ እዚህ ጋር ሴንተር አላይን ሆኗል። ቅድም ሲኤስኤስ ብዬ አወራችሁ ነበረ። ይሄ የአፕ ዶት ጄስን አፕ ዶት ሲኤስኤስ ላይ ነው ስታይሉ ብያቸዋለሁ። እዚህ ጋር እንደምታዩት ቴክስት አላይን ሴንተር ስለተባለ ነው እዚህ ጋር የሆነው። እናንተ ያን ሞዲፋይ ማድረግም እንችላለን። ስለዚህ ለዛሬ ይዤላችሁ የመጣው ትምህርት ይህን ይመስላል። እስከ ቀጣይ ቱቶሪያል ድረስ ላይክ፣ ሰብስክራይብ ማድረጋችሁን አትርሱ። ጥያቄ ወይም አስተያየት ካላችሁ ኮመንት ቦክስ ላይ አስቀምጡልኝ። በቀጣይ ቱቶሪያል እንግዲህ ስለ ፋንክሽናል ስለ ኮምፖነንቶች የምናወራ ይሆናል። እስከዛው ድረስ ይመቻችሁ። ባይ ባይ።